ታዋቂው ሙነሽድ መሐመድ አወል ሳላህ ከዚህ ዓለም በሞት ተለየ። ህይወት ትርጉም አለው ትርጉም ከተሰጠው ሸገር ኢንፎ በእስልምና እምነት ተከታዮች ዘንድ በመንዙ ማስራዎቹ የሚታወቀው መሐመድ አወል ሳላህ ተወልዶ ያደገው በደቡብ ወሎ ዞን ደሴ ከተማ አራዳ ተብሎ በሚጠራው ሰፈር ነው። በ1958 ዓመተ ምህረት የተወለደው መሐመድ አወል ሳላህ በወይዘሮ ስህን ትምህርቱን ከተከታተለ በኋላ ወደ ውትድርናው ዓለም በመቀላቀል በሀገር መከላከያ ሰራዊት ገብቶ ሀገሩን ማገልገሉንም የህይወት ታሪኩ ያመለክታል። ወቅቱ የደርግን ሰራዊት ተቀላቅሎ የህወሓት ታጣቂ ኃይሎችን በመዋጋት እስከ ኤርትራ መዝመቱን የቅርብ ጓደኛው ሁሴን ከድር ለኢቢሲ ተናግሯል። በ1980 ወደ ሳውዲ አረቢያ በመሄድ ለ7 ዓመታት ከሀገሩ ውጪ እንዳሳለፈም የህይወት ታሪኩ ያስረዳል። ከሳውዲ አረቢያ ወደ ሀገሩ ተመልሶ በሙዚቃ ስራ ተሰማርቶ እንደነበርም ይታወቃል። በሙዚቃ ስራው ድጌ በተሰኘው ዜማ በተለይ የሚታወቅ ሲሆን ድጌ ነይማ ድጌ ነይማ ድጌ ከሙዚቃ ስራው ከተለየ በኋላ በእስልምና ተከታዮች ዘንድ ውዴታ እስከ ጀነት የለኝ በጎ ስራ በመስገጃሽ ላይ ታገሺ መሐመድ ተብዬ የሚሉና ሌሎች 3 አልበሞችን በማውጣት በርካታ መንፈሳዊ ስራዎችን ሰርቷል። መሐመድ አወል ሳላህ በህክምና ሲረዳ ቆይቶ በ55 አመቱ ከዚህ ዓለም በሞት ተለይቷል። ለህልፈቱ መንስኤ የሆነው ያጋጠመው ድንገተኛ የልብ ህመም እንደሆነም ተሰምቷል። የአራት ወንድ ልጆችና የሁለት ሴት ልጆች አባት የነበረው መሐመድ አወል ሳላህ በዛሬው ዕለት የቀብር ስነ ስርዓቱ ተፈጽሟል። ህይወት ትርጉም አለው ትርጉም ከተሰጠው ስለ መሐመድ አወል ሳላህ ከቅርብ ጓደኛውና እንደ ወንድም ከሚቆጥረው ከጋዜጠኛ መሐመድ ሲራጅ ጋር ቆይታ አድርገናል። መሐመድ እንግዲህ እንደምታውቂው ከዚህ ቀደም የለሞት የሚያበቃ ህመም አጋጥሞት ያውቃል። ግን ከዛ በኋላ ሰርቫይቭ አርጎ ነበር ተሽሎት ነበር። ከዛሬ 8 አመት በፊት እንደዚህ የልብ ቀዶ ጥገና አድርጎ ነበርና አሁን በተመሳሳይ ይሄኛው ጉዳይ ተደግሞ ስለነበር ነው የልብ ኬዝ ነበርበት መሐመድ በ5-4 ቀን በፊት ጥቁር አንበሳ ሆስፒታል እንደዚሁ ሁለተኛ ቀዶ ጥገናውን ካደረገ በኋላ ነው እንግዲህ ትላንትና ለሊት ላይ ለፈተ ሞቱን የሰማነው። ይከታተል ነበር ህክምናው ክትትሉ እንዴት ነበር? አዎ በጣም በቅርበት ነበር የሚከታተለው። ሁለተኛ ዙር እንዲገባ ያደረገው መሐል ላይ መድኃኒት ተቋርጦበት ነበረ። ምክንያቱም አብዛኞቹ መድኃኒቶች በውድ ዋጋ የሚገዙ ስለነበረ መድኃኒት ተቋርጦበት ነበር። መሐል ላይ ግን አስተካክሎ ለዚህ ለሁለተኛ ቀዶ ጥገናም የበቃው ከዛ አማካኝነት ነው። በጣም ነው የሚያሳዝነው። እንግዲህ የስድስት ልጆች አባት እንደሆነ ሰምተናል። እንግዲህ መጀመሪያ በኪነ ጥበብ ውስጥ በደምጻዊነቱ ነበር የምናውቀው። በኋላ ግን ሙሉ ለሙሉ ተሰጦውንም ሙያውንም ለመንፈሳዊ ተግባራት ለማዋል በማሰብ ሙሉ ለሙሉ ወደ ነሺዳ ከገባ በኋላ ወደ 3 አልበሞችን መስራቱን እንግዲህ የህይወት ታሪኩም ላይ ከሰፈረው ለመረዳት ችለናልና መሐመድ እንዴት አይነት ሰው ነበር? ከምናውቀው ባለፈ በቤተሰብ እይታ እንዴት ትገልጸዋለህ? መሐመድ 3 በጣም ገራሚ ካራክተሮች አሉት። በጣም የሚገርምሽ ለቤተሰቡ ያለው ፍቅር በጣም የሚገርም ባህሪ አለው። እንደ ጓደኛ ጓደኛ ነው፣ እንደ መካሪ መካሪ ነው። መቼም እኛ ሀገር ሰው ከሞተ በኋላ ነው ማውራት የምንወደውና የሱን ጥሩ ነገር ለሌላው የማህበረሰብ ክፍል ማስተማሪያ መሆን የሚችል ሞዴል ልታረጊው የምችይው አይነት ነገር ነው። በእምነቱም በአስተሳሰቡም እንደገና ደግሞ ከሌሎች አርቲስቶች ለየት የሚያደርገው በጣም ሁሉም ሰው በጋራ የሚናገርለት አንድ ባህሪ ያለው ተጫዋች ነው መሐመድ። ከወጣቱ ጋር ወጣት ነው፣ ከትልልቅ ሰዎች ጋር ትልቅ ነው፣ ከህፃናትም ጋር ስታገኘው እንደዚሁ ተጫዋች ሆኖ ታገኘዋለሽ። እና በሚገርምሽ ሁኔታ መጨረሻ ላይ ምን አይነት ሰው ሆኖ ነበር መሰለሽ ከጊዜ ወደ ጊዜ እድሜው እየጨመረ ሲመጣ ህመሙ እየበረታበት ሲመጣ ወደ ሽምግልና ጭምር እየገባ ነበር። እንደዚህ አሁን ይሄ የተጣሉ ሰዎችን የማስታረቅ የመዳኘት እንደዚህ አይነት ባህሪዎችን እያዳበረ እየመጣ ነበርና ሁለተኛውን ዙር ኦፕራሲዮን ከማድረጉ በፊት አንድ ስራ ሰርተን ነበር። ከዚህ
ከዳሴ ግድብ ጋር በተያያዘ የዳሴ ግድብን አባይ አባይ የሚል ስራ ለምንድን ነው ማንሰራው? በነገራችን ላይ መሐመድ ብዙዎቹ አድማጮች እንዲያውቁት ወታደር ነበር። በውትድርና ዓለም ውስጥ ነበር የነበረውና ለሀገሩ በጣም ረፍት የሌለው ሰው ነው። መንፈሳዊ ህይወት ውስጥም ይግባ እንጂ ስለሀገሩ እኔ ሆስፒታል ሆኖ ወጥቶ ስለሚሰራ አሁን ሀገራችን ያለችበት ነገር እኮ ጥሩ አይደለም። ምንድነው ስንወጣ ምን ሰራው? ሆስፒታል ተነስቼ ስወጣ የምሰራው ነገር አዘጋጅልኝ ይለኝ ነበርና ለሀገሩ ረፍት የሌለው አይነት ሰው ነበርና በጣም የሚስቅ የሚጫወት በዚያ አጋጣሚ ለባለቤቱ አላህ መጽናናቱን እንዲሰጣት ነው። ምክንያቱም ጓደኛ ነው፣ ባል ነው፣ ፍቅረኛ ነው። እነዚህ ካራክተሮችን መታየው መሐመድ አወልሳላ እና ሚስቱ ላይ ነውና አታችመንታቸው በጣም ይገርም ነው። አሁን ምሳ ጋብዘሽው ለሚስቱ የሚሆን ቦታ ብሎ የሚያስቀር ነው። ምሳ ውጪ ልንበላ ብንችል በርግጥ ብዙ ጊዜ ውጪ አይበላም፣ ግን ምሳ እንኳን ጋብዘሽው ቆይ እንዴ ለሷ የሚሆን ቦታ ከሷ ጋር መበላበት ቦታ ብሎ የሚያስቀር አይነት ሰው ነውና ለትዳሩ ታማኝ፣ ልጆቹን በጣም የሚወድ፣ ሀገሩን በጣም የሚወድ ሰው አክባሪ አይነት ሰው ነበርና አላህ ጀነት እንዲሰጠው ጸሎቴ ነው። ለእናንተ መጽናናትን ነው የምንመኘው። ልጆቹ የስንት አመት ናቸው? የመጨረሻው ልጅ 3 አመቷ ነው። በጣም ከጉልበቱ ላይ ማጠፋ አይነት ናት፣ እግሩ ላይ ማጠፋ። ትልቁ 12ኛ ክፍል ናት፣ ዘንድሮ ተፈትናለችና ሁለቱ ትልልቅ ልጆች ሳውዲ ነው ያሉት፣ ከሀገር ውጭ ነው ያሉት። አራቱ ናቸው እዚህ የሚገኙት። ሁለቱ ከዛ በፊት የተወለዱ ናቸው። እዚህ ያሉት ግን እዚሁ ኢትዮጵያ ውስጥ ካለችው ባለቤቱ ከሁለተኛ ባለቤቱ የተወለዱ ናቸው። ነሽዳዎቹን ለመስማት የሞከርኩ ነበርና የህይወትን ከንቱነት የሚያስረዳ ሁሉ የሚመስል ነሽዳዎች አሉት። እንዴት ነበር ነሽዳዎቹን ሲሰራ? በምን አይነት መልኩ በምን አይነት ተመስጦ ነው? መንፈሳዊ ስለሆኑ የቅርብ ቤተሰብ ወይም ደግሞ በእምነት ውስጥ ያለ ነው ስለዚህ የሚገልጸው ብዬ ነው። ያው የሚገርምሽ አብዛኞቹን ስራዎች እኔ ነበር ግጥሞቹን እንሰራለት እና መሐመድ ግጥም ጽፈሽ ወዲያውኑ የሚወድ አይነት ሰው አይደለም። ወዲያውኑ አይመሰጥም ግጥም ስለተጠሽው እስቲ በርብረው የሚል አይነት ሰው ነው። በርብረው ማለት ግጥሙን 2-3-4-5 ደጋግመህ ይኸው ከዛ በኋላ ነው ለመስራት የሚጓጓው። ካልበሰለው ግን አይሰራም። በጣም የሚገርም የግጥም እይታ የግጥም ይዘት ይሄ ግጥሙን ሳይሆን የግጥሙን ይዘት የሚያይበት እይታ በጣም ይገርመኛልና አብዛኞቹ ግጥሞች የመጀመሪያ ዙር ኦፕሬሽን ያደረገበት ጊዜ እዝነትህ የሚል አንድ ነሽዳ አለው። እዝነትህ አላሁ እዝነትህ የሚል ነሽዳ አለውና እሱን የጻፍንበት የእውነተኛ ታሪክ በነገራችን ላይና መሐመድ ተብይን እውነተኛ ታሪክ ላይ መሰረት አድርገን የሰራናቸው ስራዎች ናቸው እነሱ። እዝነትህ ጥቁር አንበሳ ሆስፒታል በገባበት ኢንሲደንት አንድ ከሱ ጎን የነበረ ሰው በኦክሲጅን እጥረት ይሞታል እና እኔ ፊቱን እከልለዋለሁ ያንን ሞት እንዳያይ፣ ባለቤቱ ከኔ ጎን አለች እና ልትመጪ ስለሆነ ነው ያዘንክልኝ የኔ ጌታ የሚል ነው የግጥሙ ወይንም የነሽዳው ይዘት እና ህይወትን የሚረዳበት መንገድ በተለይ ለሰው ልጆች ያስተምራሉ ብሎ የሚያስባቸውን ሀሳቦች በቅርብም እንደ ሀገር ለአባይ በነሽዳ መልኩ በራሱ ድምፅ የሰራቸው ስራዎች አሉና የግጥም እይታው በጣም የሚገርም ነው። ዜማዎቹ ተመሳሳይ የሆኑ እንጂ ለሱ ስሜት የሚሰጡት ነበሩና ዜማዎቹን የሚሰራው እሱ ነው። ሙሉ ለሙሉ እሱ ነው ዜማ ሰው ሰርቶለት አያውቅም። ግጥሞቹን በአብዛኛው አንተን የሰራው? ግጥሞቹን አብዛኞቹን እኔ ነበር የሰራኋቸው። ሶስቱም አልበሞች ላይ አብዛኞቹ የእኔ ስራዎች ነበሩና የግጥም እይታው ይገርምሻል። አንድ ግጥም ካልመሰጠው አንድ አመት ቆይቶ የሰራው ግጥም አለ፣ ከአመት በኋላ የሰራው ግጥም አለ። ማሜ የተለየ እይታ ነበረው። መሐመድ ተብዬ የሚለውስ ምንድን ነው? እውነተኛ ገጠመኙ መሐመድ ተብዬ ምንድን ነው መሰለሽ? መሐመድ በእስልምና አስተምሮት መሐመድ ነቢዩ ሰለላሁ ዐለይሂ ወሰለም ስም መሐመድ ነው፣ የኔ ስም መሐመድ ነው። መሐመድ ተብዬ ግን አይስ ትላንትና የነበረኝ ህይወት ልክ አልነበረም፣ ከስሜ በታች ነበረ ኖር የነበረው። አሁን መሐመድ የሚባለው ሌብል ላይ መጥቻለሁ፣ ወደ መንፈሴ መጥቻለሁ፣ ወደ ራሴ ተመልሻለሁ፣ ብዙ ነገሮችን አልፌ እንደ ስሜ መኖር ጀምሬያለሁ የሚል ይዘት አለው። ህይወት ትርጉም አለው፣ ትርጉም ከተሰጠው
በመሐመድ አወል ሳላህ ህልፈት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰማውን ሀዘን የገለጸ ሲሆን በወጣትነት ጊዜው የሀገራዊ ባህል ዜማና እንጉርጉሮ ባለቤቱ በጉልምስና ዘመኑ ደግሞ በተለያዩ መንዙማዎች አላህን አወዳሽ የነበረው ሁለገቡ የጥበብ ሰው መሐመድ አወል ሳላህ ወደ አሂራ በመሄዱ አዝኛለሁ ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀዘኑን ገልጿል። ለመሐመድ አወል ሳላህ ቤተሰቦችና ወዳጆች መጽናናትን እንመኛለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ ነው።